ስታመናጭቀኝ የሌለባት ጸባይ ስታሳየኝ ምን ስትለኝ ሻንጣዬን ማጎተትሽ እኔ ሰው ግድዬ መጥቻለሁ እንዲ ሀገር ይላል። እኔ ምን አገርሽን አትገቢም ተብዬ ተወስኖብኛል። ከፊት ለፊት ላውራችሁ፣ ብዙዎቻችሁ ፍሪ ቪዛ ሰጠችሽ ወይ ምን አለችሽ እንዴት አደረግሽ ልትገቢ ነው ወይ ወይስ ምን አደረግሽ ምናምን ብላችሁ ብዙዎቻችሁ በኮሜንት ሀገር ገባሽ ወይ እችን እያያችሁ መቼም ከዚች ቦታ እስካልተላቀኩኝ ድረስ ማለት ነው አገር እንዳልገባ ወቁ ማለት ነው። እና እኔ መጀመሪያም እኮ ሀገር እገባለሁ ሳይሆን ሰራተኛ እንዳመጣች እኔ ደግሞ መስራት እንደምፈልግ ነበረ የተናገርኩት። ግን ብዙዎቻችሁ ሀገር ግቢ ይበቃሽ ይበቃሻል፣ ዱኒያ አስር አትልም፣ ሁሌም ያው ዘጠኝ ናት ምናምን ብላችሁ ብዙ ሀሳባችሁን ሰጥታችሁኝ ነበረ። እኔም ደግሞ ሲያንቀለቅለኝ ሴትዮዋን ጠይቂያት ፍሪ ቪዛ ስጭኝ ብላት፣ እውነቴን ነው ምላችሁ እንደው ባልላት ምን አለ ያልኳት አፌ በተቆረጠ እያልኩኝ ማለት ነው። እና አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም እያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴ አዲስ ሲሆናችሁ ሰብስክራይብ አድርጉ፣ ቪዲዮንም ላይክ አድርጉ፣ ሼርም አድርጉ። እውነት ለመናገር ወላሂ ለእናንተ እኔ ቃል የለኝም። በኮሜንት ብዙዎቻችሁ መልካም ምኞታችሁን ስትገልጹልኝ በቃ ደስ ደስ የሚሉ ኮሜንቶችን ሳይ ነበረ። በሰሞኑ በተለይ በለቀኳቸው ቪዲዮዎች በጣም እውነት በቃ አንዳንዴ ይሁን ሌላ ቤተሰብ አፈራው ወይ ብዬ ነው ያሰብኩት። ከቤተሰቦች ሌላም ቤተሰብ አገኘው ወይ ብዬ ነው እንትን ያልኩት። እና ብዙዎቻችሁ ደግሞ ፍሪ ቪዛ ሰጠችሽ ወይ እንዴት አደረግሽ በቃ አንዳንድ ነገሮችን እየጠየቃችሁኝ ነው። እኔ ሴትዮዋን አዎ ጠየኳት፣ ግን የመለሰችልኝ መልስ የዛን ቀን የምር ፈርቼ ሳልተኛ ነው ያደርኩት። ምክንያቱም በቃ ወይኔ እስካሁን ድረስ ደርሼ ምንድን ነው ልትለኝ እንደው በልላትስ ወይኔ እኔ መጨረሻ ላይ በቃ አልጠግብም ብዬ ችግር ውስጥ ልገባ ነው ወይ እንደው ምን ልበላችሁ በቃ ስንሰራ ኋላ ኋላችን መከተል የሆነ በቃ ምን ልበላችሁ ማመናጨቅ በፊት የሌለባትን ጸባይ ምናምን ነገር ቅይይር ነው ያለችው። በቃ አንዳንዴ ማለት ነው ልጆች ወደው አይደለም የሚጠፉት አልኩኝ። የምር ልውጥ ውጥ ሲሉባችሁ ግንፍል ነው የሚልባችሁ። እኔ ግን ነፍስያዊ ዋጪ እስቲ ተረጋጊ፣ ራስሽ ያመጣሽው ጣጣ ነው እንግዲህ ያ ረቢ ከዚህ ፈተና አውጣኝ ብዬ እና እኔ መሄድ አልፈልግም፣ ትንሽ መስራት ፈልጋለሁ። በእጅ ያለኝ ገንዘብ ታውቂያለሽ ትንሽ ነው እና የተወሰነ የሆነ ነገር በቃ እንትን ማድረገው ነገር ስላለ ገንዘቤ ስለማይበቃኝ ልሰራ ፈልጋለሁ ስላት፣ አይኗ ቀላ። በቃ አይኗ ቀላ ቀላ። ሌሽ ለምን እንደዚህ አልሽኝ? መጀመሪያ ማቴጂ ነገር ከሆነ አትናገሪም ነበሩ አለችኝ። እኔ የነገርኳት ከረመዳን በፊት ነው ማለት ከረመዳን በፊት በቃ እኔ በአንደኛ ወር መግባት ፈልጋለሁ እና ሰራተኛ ታመጫለሽ፣ ማስለምድልሽም ነገር ከሆነ አስለምድልሻለሁ፣ ሳትመጣ መሄድ ነገር ከሆነ እሄዳለሁ ብያት ተነጋግረን አምጥቼ አስለምዳለሁ አለችኝ። ያው እኔም በቤተሰብ ላመጣ ፈልጌ የነበረ ሰራተኛ አትፈልግም ማለት አዲስ ሰራተኛ አልፈልግም ብላኝ ነበረ። አሻን የታመመ ልጅ ስላለ ቤት ውስጥ የእሱን መድኃኒቱን አውቆ አንብቦ ምናምን የሚሰጠው ሰው ነው የምፈልገው፣ ወይ እንግሊዝኛ የሚያውቅ ወይም ደግሞ አረብኛ የሚያውቅ ባፌ ተናግሬ የሚያውቅልኝ የሚትፈሐመኝ ነው የምፈልገው ብላ እኔም ደግሞ በቃ ተውኩት። እና ከዛ እኔ ደግሞ መጠበቅኩት ወይ ፊሊፒን ወይም ደግሞ ቋንቋ የሚያውቅ ከቢሮ ታመጣለች የሚለው ነበር የጠበቅኩት። እነዚህም አዲስ ምንም ማታቅ ስታመጣ በቃ ምንም አላልኳትም፣ እኔ ዝም አልኩኝ። ከዛ
ከተወሰነ ልጅቷ ከመጣች ከተወሰነ ቀን በኋላ እኔ መስራት ፈልጋለሁ፣ አገሬ መግባት አልፈልግም ስላት፣ በቃ እንዳልኳችሁ እሪ አለች። በቃ እሷ ወደ ሌላ አዞረችው። እኔ አገር መግባት እንደማልፈልግ፣ ወደ ውጭ መውጣት እንደምፈልግ፣ የሆነ ምጠፋ እንደዚህ አይነት ነገር ተቀየረችብኝ። ከዛ አስረዳዋት ያለውን ነገር። እኔ እኮ ቢኖረኝ እንኳን እዚህ አንድ ቀን እንኳን ማደር አልፈልግም ስለሌለኝ ስለቸገረኝ እና በቃ አለ አይደል የሰው ልጅ ምኞቱ ስለማይሞላ ትንሽ ነው ያሰብኩት እንጂ ከዛ በላይ ምንም ያሰብኩት ነገር የለም። ትቼውን ብገባ አዲ አንቺ ደስተኛ ካልሆንሽ እኔን በሌላ ምናምን እንትን የምትይኝ ነገር ከሆነ አዲ እኔ እገባለሁ፣ ችግር የለብኝም። ግን ይህንን ነገር በአንቺ እጅ ነው ያለው፣ ብታስተካክልኝ እስካሁን ድረስ ደርሼ የሆነ በቃ አገር ገብቼ ችግር ውስጥ እንዳልወጥቅ ኢንሻላህ አልወጥቅም። ግን የሆነ አለ አይደል የሆነ በቃ የሆነ ትን ስብሓንላህ ብቻ አልሐምዱሊላ ከሌለን ይልቅ ያለን ይበልጣል አልሐምዱሊላ ልንል ይገባል። እንደዛ ብዬ ሳምኛት በቃ ከልጆቼ ልናገርና የሚሉኝን ነገር እነግርሻለሁ አለችኝ። ከዛ ይሻልኳት ጸጥ አለች፣ እኔም ጸጥ በቃ ተኮራረፍን ማለት ትችላላችሁ። የምር ስራ መስራት አቃተኝ፣ የምሰራው ጠፋኝ። በቃ የምናገረው ማወራው ሰው ሁሉንም ሰው ፈራሁት። ለምን ተናገርኩ? በቃ ወደ ውጭ ልውጣ ማለት ይህን ያክል እንደዚህ እንትን ይላል ወይ? እኔ አስፈቀድኩኝ፣ ፍቃድ ጠየቅኩኝ እንጂ በተቀመጠችበት ጠፍቼ መውጣት እችላለሁ፣ ግን መጥፋት አልፈልግም። እናንተንም አትጥፉ ስል እኔ ለራሴ መጥፋት አልፈልግም። ከዛ ልጆቿን ጠየቀች፣ አናገረች ምናምን። ከዛ በኋላ አንድ ቀን ነይ አለችኝ። ሄድኩኝ። ከዛ እስከ ስንት ጊዜ ነው መስራት የምትፈልጊው አለችኝ። አንዷ ልጁ ነበረ እኔ የምፈልገው እስከዚህ ድረስ ነው፣ ከዛ በኋላ አንዲትም ቀን ከጨመርኩኝ በቃኝ አልኳት። አልጨምርም ምንም አይነት ነገር፣ ሰልችቶኛል፣ ሲጀመር በስቶብኛል። ታውቂያለሽ ስንት አመት እንደሰራው ሀብዬ እንደመጣው አንቺ ቤት ነው የተቀመጥኩት እና በቃ እኔ አልፈልግም፣ ከዚህ በላይ ምንም አይነት ነገር አልፈልግም አልኳት። ከላስ በቃ እሺ። ይቺ ሰራተኛ ደግሞ አዲሷ የልጇ ሚስት እርጉዝ ናት እና ለሷ ትሄዳለች እስከዛ ድረስ እና ጥሩ ከሆነች እዛው ትቀመጥና ከዛ በኋላ አንቺ ስትሄጂ ወደዚህ ትመጣለች አለችኝ። ከዛ እሺ አልኳት። ጥሩ ካልሆነች ደግሞ ትመለሳለች ቢሮ አለችኝ። እንግዲህ ይሄ የራሳችሁ ነው። ከወደዳችኋት አሰሯት። ማንኛውም ሰው ከሀገሩ ሲመጣ እኔንም አይተሻል፣ ቋንቋ አላቅ፣ ምንም ነገር አላቅ እና ራሳችሁ ናችሁ ያስለመዳችሁኝ። ስለዚህ ይችንም ትዕግስት አድርገሽ ካስለመሻት ትለምዳለች። ያው እኔም አለው አንዳንድ ነገር እነግራታለሁ ምናምን አልኳት። ከላስ ትታያለች አለችኝ። ልጅቷ ወደ ልጇ ቤት ሄደች። እኔ ደግሞ እዚህ ዋለው አልሄድኩም ማለት ነው። እና እኔ ኢትዮጵያ ላይ ኑሮ ውድ ነው እንደዚህ ነው አትምጡ ምናምን የሚሉት እኔ አልሰማቸውም። ደግሞ በፊት ለፊት እያወራው ነው ጫጫታ የለም። እና ልጅቷ ያው እንዳልኳችሁ ፎቅ ነው ማለት ልጇ ቤት ሄዳለች። እኔ ደግሞ እስከሚሄድ ድረስ እዚሁ ነኝ ማለት ነው። እኔ እንዳልኳችሁ ስለ ሰው አይደለም ምኖረው፣ ስለ ራሴ ነው። ማንም ሰው ኢትዮጵያ ላይ ሆኖ ነይ ይሄ እኮ እንደዚህ ነው ይሄ እኮ እንደዚህ ነው በዚህ በዚህ እንትን ማለት ይቻላል ምናምን ቢለኝ እኔ እንደ ራሴ እንጂ እንደ ሰው አልኖርም። ማንም ሰው ደግሞ አይ ኑሮ እንዲህ ነው፣ አረ ሀገሩ አያስገባም፣ አረ ሀገሩ እንዲህ አይልም ቢለኝ እኔ ያንን ሰው ኑሮውን እኔ አልኖረውም። ይምክን ከሱ የባሰሉን ኑሮ ልኖር ይችላለሁ ወይም ደግሞ የተሻለ አላህ ምናልባት ርስቄም በሀገሬ ሊያደርግልኝ ይችላል። ከዚህ ከስደቱ የተሻለ በሀገሬም ተደስቼ ልኖር እችላለሁ። አይታወቅም የሰው ልጅ እና እኔ አገር ሰላም ስላልሆን ወይም ደግሞ አገር ኑሮ ስለተወደደ ብቻ እስከ መቼ እኖራለሁ? እና አገሬም መግባት በጣም ነው የምፈልገው። ሳልፈልግ ቀርቼ አይደለም። እንደገና ደግሞ የሆነ ዝም ብለን አይደለም ምን ኖሮ በስደት ማለት ነው። ሁላችንም የየራሳችን የሆነ አላማ አለን። ግን አላማችንን
ምኞታችንም በልኩ እናደርገው፣ ከኔም ጭምር ማለት ነው። ከበዛ ለካ ማርም ይመራል። እኔ አንገሽግሾኛል። በቃ ጧት ጧት መነሳት፣ አገርም ገብታችሁ ስሩ ልፉ፣ ግን በሀገራችሁ ነው። ጥሩ አየር እያገኛችሁ ከቤተሰብ እየተገናኛችሁ በደስታም በሀዘንም አብራችሁ እያሳለፋችሁ አገራችሁ ላይ ምንም ይሁን ምንም መስራት ነው። ማንም ሄዶ ሊቀመጥ አይደለም። እቀመጣለሁ ብላችሁ አትግቡ። ሀገሬን ገብቼ እቀመጣለሁ ቁጭ ብዬ እበላለሁ አይታሰብም። ማንሽም ብትሆኝ ግዴታ መስራት አለብሽ እና ማንም ሰው ደግሞ እየሰራ ነው የሚኖረው፣ የትም ይሁን የትም ማለት ነው። እና እዚህ ስራው ሰልችቶኝ ምናምን፣ አዎ ሰልችቶኛል። ከቤተሰብ ይህንን ሁሉ አመት ተለያይቶ ደስታ ይምጣ ሀዘን ይምጣ ምን ይምጣ ለብቻ የፍን ብዬ መኖር፣ ይሄ እኮ እኛ ስደተኞች ወላሂ ላዚም ከሞቱት በላይ ካሉት በታች ነው የምንኖረው። ከሞቱት በላይ ካሉት ግን በታች ይሄ ነው የኛ ኑሮ፣ የሁላችንም ማለት ነው። እና ከሞቱት ሰው በምንም እንተናነሳለን ለማለት ይከብዳል። የምሬ ነው የምላችሁ። አንድ ሰው 10 ዓመት 12 ዓመት 9 ዓመት 8 ዓመት ቤተሰብ ሳያይ እናት ሳያይ ምን ሳያይ ምን አገሩን ሳያይ ምን ሳያይ ዝም ብሎ መቀመጥ፣ ይሄ እያላችሁ እኮ እንደ ሞት በቃ ተለያይታችኋል። ላይላለ ልጅን የመሰለ ነገር ጥሉ ቤተሰብን የመሰለ ነገር ወላሂ በጣም ይከብዳል። ግን ምን ታደርጉታላችሁ? አንዱ ስትሉት አንዱ ስትዘጉት አንዱ እችን እያለ እንጂ ማንም ሰው ይህንን ሁሉ አመት እኖራለሁ ብሎ አልመጣም። እኔ ራሴ ማለት ነው ወላሂ ላዚም ሳስበው በጣም ነው የሚገርመኝ። አንዳንድ ይሄ ሁሉ አመት እኔ ተቀምጫለሁ እውነት ነው እላለሁ። ለራሴ ህልም ይመስለኛል እና በቃ የወጣ ነው ሁላችንም ለሁለት ዓመት ነው። እኔ ምዬ ባሌ እግሩ ላይ ወድቄ ለሁለት ዓመት ብቻ ብዬው ለምኜው ነበር የመጣሁት። ግን ምን ታረጉታላችሁ? 8 እጥፍ እጥፉን ጨምሬ ይኸው እስካሁንም ድረስ አለው። አሁን ደግሞ ሁላችሁም ዱዓ አድርጉልኝ። እንደዚህ በጣት የሚቆጠሩ ወራቶች ብሰራ ነው ከአላህ ጋራ ማለት ነው እና ሁላችሁም አላህ ያሳካላችሁ ምኞታችሁን። ገንዘባችሁን ያዙ፣ ሀገር ለመግባት ቶሎ ወስኑ። ነገ ዛሬ አትበሉ፣ እንደኔ እንዳትበሰብሱ። ሁሌ ነው የምላችሁ፣ የኔው መበስበስ ነው እንጂ መስራት አይባልም። 10 ዓመት ያሳዝናል። ብቻ አልሐምዱሊላህ በዚች ምድር ላይ ኑሬ እስካሁን ድረስ ስላለው ማለት ነው። የሞቱት ምን አይተዋል? እኛ ግን የተሻለ ኑሮ ለመኖር ካለን ነገር የተሻለ ነገር ለማግኘት ብለን እስከምንሰራ ድረስ ማማረር በፍጹም አያስፈልግም። በቦታው ራሴ ማማራለሁ፣ በቦታው ራሴ ማጽናናለሁ። አስቡት፣ እብደት እኮ ነው ይሄ። እብደት አይደል? ምንም ማድረግ አይቻልም። እንግዲህ አይዟችሁ። ለማንኛውም ያለው ነገር ይሄ ነው። ዱዓ አድርጉልኝ። እኔም ሴትዮ ስታመናጭቀኝ የሌለባት ጸባይ ስታሳየኝ ምን ስትለኝ ሻንጣዬን ማጎተት እኔ ሰው ግድዬ መጥቻለሁ እንዲ ሀገር ይላል። እኔ ምን አገርሽን አትገቢም ተብዬ ተወስኖብኛል እንዲ እኔ በሰው ሀገር እንደውም ሰበብ ሆኖ መውጣት አለብኝ ብዬ ወስኜ ነበረ እና ይህንን ደግሞ ቻንስ ስትሰጠኝ እንጠቀም ብዬ ወስኛለሁ እላችኋለሁ። ውድ ቤተሰቦቼ ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ከኔ በላይ አላህ ይውደዳችሁ። ለቤቴ መዲስ ሲሆናችሁ ሰብስክራይብ አድርጉ፣ ላይክም አድርጉኝ። እኔ ወድጄ አይደለም የጨመርኩት፣ በቃ ምን ላርግ። አገር ስትገቡ ሁሉም ነገር ያጥርባችኋል። ብቻ አልሐምዱሊላ የሰው ልጅ ሙሉ ጤናውን ይዞ ከገባ በቂው ነው ብናቅ ማለት ነው። ጤናችን ትልቁ ሀብታችን ነው። እኔ ካሁን በኋላ 10 ዓመትም ብጨምር እችው ነው ነኝ። ምንም ማመጣው ለውጥ ያለ አይመስለኝም። እና አገርም ገብቶ መስራት እንደሚቻል ጭንቅላቴን አሳምነዋለሁ። ባለኝ ነገር አልሐምዱሊላህ ብዬ እንድኖር ወስኜ ነው የምገባው። ከዚህ በኋላ ስደትን ላላይ፣ ምናልባት አላህ ብሎ ሀብታም ከሆንኩኝ ለመዝናናት ምናልባት ከመጣው ምናልባት ሀጅ ከመጣው ኢንሻአላህ ምናልባት ማለት ነው እንጂ ለስደት
የሰው ቤት ለመስራት በቃ እነዚህ አልመጣም። ወይ ነጋዴ ከሆንኩኝ እንጂ ወላህ አልመጣም። ኢንሻአላህ ያ ረቢ። እና ሁላችሁንም ርዝቃችሁን በሀገራችሁ ያርግላችሁ እላችኋለሁ። ላይክ አርጉ ቪዲዮውን። ይሄንን ይመስላል እንግዲህ አገር መግባቴ። ይቆያል ለትንሽ ወራቶች በስ እናቸው። በቃ ሰብስክራይብ አድርጉ አዲሶች ማለት ነው። ነባሮች ላይክ አርጉ።